ጌታ ይችላል። አሜን ነው ወይ? ድንቁ ኢየሱስ ድንቅ ያደርጋል። አንድ ቃል ያነብና ይከተላለሁ። አሁን በዚህ ማታ በመናረጋ መልኩ ዙሪያ ለእግዚአብሔር ክጅ ይገለጣል። በፊላደልፊያም ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ፣ የዳዊት መክፈቻ ያለው የሚከፍት የሚዘጋም የሌለ የሚዘጋ የሚከፍት የሌለ ቅዱስና እውነተኛ የሆነው እርሱ እንዲህ ይላል፣ ስራህን አውቃለሁ፣ እነሆ በአንተ ፊት የተከፈተ በር ሰጥቻለሁ። ኢየሱስ ጌታ ነው። ስራህን አውቃለሁ፣ እነሆ በአንተ ፊት የተከፈተ በር ሰጥቻለሁ። ማንም ልዘጋው አይችልም። ማንም ልዘጋው አይችልም። እጅግ ከፈረሳለ የሚከፍት የሚዘጋ የሌለ የሚዘጋ የሚከፍት የሌለ በዙፋኑ የተቀመጠው ሁሉን አዲስ የሚያደርገው ስንቱን ሁሉንም አዲስ የሚያደርግ የሰራዊት ጌታ እግዚአብሔር እንዲህ ያደርጋል። 2012 የሚባለው አመቱን ከነ ፓኬጅ እንዲህ ይጸልያለሁ፣ በፊትሽ የተከፈተ በር ሰጥቻለሁ፣ ማንም ልዘጋው አይችልም። በማንም አይዘጋም፣ በሰዎችም አይዘጋም፣ በሰይጣንም አይዘጋም፣ በአንተ በራስም አይዘጋም። እኔ ከፍቼልሃለሁ፣ ነገሬ አዲስ ይሆናል። በኢየሱስም ሆነላቸው። አንድ ሰው እጅ ያወዛወዘና ተከፈተልኝ ተከፈተልኝ ይበለሰን። ታጀብ ከባቹ ይሰማ ጨምጨባች ከፒ ቨርስ ሃሌሉያ። ሰማይን ዘርግተ እንዲህ አንተ አለሃል፣ የትልቅነት ብዛ ከሰው ስለት ያልፋል። አንተ የሰራ በስንዝር የለካ የሰማይ ትልቅ የተባል ሰሪው ምን ትባላል? አንተ የሰራ በስንዝር የለካ የሰማይ ትልቅ የተባል ሰሪው ምን ትባላል? እጆች ከፍ ይበርሽ። ሰማይን ዘርግተ እንዲህ አንተ አለሃል፣ የትልቅነት ብዛ ከሰው ስለት ያልፋል። አንተ የሰራ በስንዝር የለካ የሰማይ ትልቅ የተባል ሰሪው ምን ትባላል? አንተ የሰራ በስንዝር የለካ የሰማይ ትልቅ የተባል ዝቅ በላል ሽሪን ጌታ ከሰማያት በላይ በላይ ከምድርም በላይ በላይ ከፍጥረታት በላይ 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 አንተ ትልቅ ነህ፣ አንተ ትልቅ ነህ። ከሰማያት ከሰማያት በላይ በላይ ከምድርም በላይ በላይ ከፍጥረታት በላይ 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 አንተ ትልቅ ነህ፣ አንተ ትልቅ ለታችሁ አንተማ ትልቅ ነህ፣ ሰማይን የሰራ አንተማ ትልቅ ነህ፣ ምድርን ያጸና አንተማ ትልቅ ነህ፣ ሰማይን የሰራ አንተማ ትልቅ ነህ፣ ምድርን አንተማ ትልቅ ነህ፣ ሰማይን የሰራ አንተማ ትልቅ ነህ፣ ምድርን ያጸና አንተማ ትልቅ ነህ፣ ሰማይን የሰራ አንተማ ትልቅ ነህ፣ ምድርን ያጸና። አሜን። ቁጭ በሉ። እንደ አንድ ጥያቄ ልጠይቅሽ። አሜን። እስኪ በዚህ ማታ ጌታን ፈልጎ የመጣ ሰው ካለ እጅ ያሳየኛል። ስለ መሸ ሳይሆን ጌታን ፈልጎ የመጣ ሰው ጌታን
እሺ ቢያገኛችሁስ? አሜን። አንድ ፈልጎ የመጣ ሁለት ቢያገኛችሁስ? ነቢይ ዮናስቲ አሁን ለምሳሌ እዩኝ። ያው ለእግዚአብሔር እንዲህ ብሎኛል ብዬ ለሱ ትንቢት ብናገር በ2012 እኔ ቆይ ነቢይ መሆን ታምናለ? ነቢይ ነኝ። እግዚአብሔር እዚህ ቤት ይሰራል? እኔ ቃል ባውጣ ይሆንልሃል? ያው ላጅ እንኳን ድምፅ ተጨምሮ አይደለም ዝም ብዬ ባውጣ ይሆናል። ደግሞ ይኸውላችሁ የሰማችሁ ነው። አሁን ባለ ጸጋ እንደው በደረቁ እንደው ከልብ ነይ እንደው ፑ ብዬ ማነው ከልብ ብጸልይ የሰማችሁ ነው። እንኳን ከጌታ ሳልሰማ ባለኝ ኦቶሪቲ ባለ ጸጋ ከልብ ብጸልይ ይሆንልሃል። ደግሞ ቀጥሎ ደግሞ ጌታ ብጨምር በለው ብሎ ደግሞ ጌታ ብናገር አስብ በባዶም ይሰራል። ብጨምር አሁን ምን ተብዬ እንዲህ በልልኝ ምን ሊበለው? በ2012 ከመስከረም አንድ ጀምሮ የተኛው በር ይሁን ከፍቼልሃለሁ። አሁን ስሙኝ። እኔ በተለይ ማነው ትንቢት ከመጀመረ በፊት እዚህ ቤት እዚህ ቆሜ ማውራው ቃል እያንዳንድሽ እንደዚህ አስብ። እኔ አሁን ታውቃላችሁ ጌታ ከረጠኝ ከዚህ በኋላ እዚህ ቸርች እኔ ማነው እንደዚህ አገልግዬ አውቃለሁ። ጠዋት 2 ሰዓት ጀምሬ እስከ ማታ 4 ሰዓት አገልግዬ አውቃለሁ። እንደው አሁን ማነው ለመንፈሳዊ ልጆቼ ያልኩ ቀነስኩ እንጂ ከጠዋት ከሁለት ሰዓት ጀምሮ እስከ ማታ 4 ሰዓት ብቻዬ ቆሜ ማታ ነው ቁርስ ሳልበላ ምሳ ሳልበላ ውሃ ሳልጠጣ ትኩስ ቀጸላ ሳልወስድ እችላለሁ። አንድ ይሄ እችላለሁ። ሁለተኛ ከአሁኑ በኋላ አሻሽዬ ማታ ነው ልክ በሮጫ መጥቼ ማነው 2 ደቂቃ ብቻ እግዚአብሔር እንዲህ ብሎኛል ብዬ አውርቼ ቢወጣ የጉባኤ ጥያቄ ሁሉ ይመለሳል። የሰማችሁ ነው። ከጠዋት 2 ሰዓት እስከ ማታ 4 ሰዓትም ጌታ ነው የምናገረው። እንደው ወዲያው በሩጫ መጥቼ ማለት ነው ነቢያ ቤት መጣ። አዎ እሺ ማኪንካ ጌታ ምን አለ? በደንብ ስሙኝ። እጅን ዘርጋ ብዬ ዘርጋ ጃው ዘርጋ ዘርጊ ነግሬሻለሁ። በደንብ ስሙኝ። በፊትሽ የተከፈተ በር የተከፈተ በር ምንም ካንተ ወጪ የለውም። አሜን አሜን። አሁን በኋላ አምልኮ ካለቀ በኋላ ከዚህ ወደዛ እየሄዳችሁ ማነው ጦሶ እሺ ታዲያ በር ማን ይከፍታል የሚል ሰው አለ እንዴ? ማንም የለ። ልክ ስትሄጂ እንደዚህ እንደምትሄጂ ሁሉም ማለት ነው። አሁን እግዚአብሔር እንዲህ ይልሻል፣ በፊትሽ የተከፈተ በር ሰጥቻለሁ። እኔ ሳስበው በ2012 ማነው እስከ ዛሬ ሄደሽ ማታውቂ ሀገር ትሄጃለሽ። በፍጹም ማነው ኖረሽ በማታውቂ ቤት ትኖሪያለሽ። በፍጹም ማነው ያልታሰበ ክብር ያገኛል። እኔ አባትሽ ከፍቼልሃለሁ። በፊትሽ የተከፈተ በር ሰጥቻለሁ። ማንም ልዘጋው ምድሪ አዳም ይታገላል እንጂ አይዘጋም። እስቲ አሜን። በማንም ትብብር ያልተከፈተ በእግዚአብሔር እጅ የመጣ ቤተሰብ ያላየው አንተም ያላየው የሰራዊት ጌታ እግዚአብሔር ሆይ ይሄንን ቃል የሰማ ሰው ሁሉ አንተ ከኔ ጋር እንዳለ ይመረው ዘንድ ከነገ ሰኞ ጀምሮ ከነገ ሰኞ ጀምሮ በነገር ሁሉ መከፈት፣ በነገር ሁሉ መውጣት፣ በነገር ሁሉ መገለጥ፣ በነገር ሁሉ መገለጥ። እኔ አንድ ቃል አውጣለሁ ይሁንልሽ። እሺ ወሰርኩ በዚህ አንተ ቁጭ በይዚ። እኔ እንደው ካንተ ጋር ምን አታገለኝ? አሜን። እንደው ጥፋተኛው እኔ ነኝ። እኔ ካንተ ምን አታገለኝ? እኔ የላከ እግዚአብሔር አውቃለሁ። እኔ አምላክን አምናለሁ። ካንተ ጋር ምንም ጉዳይ የለኝ። ከፈለክ እመን፣ ባታምን እኔ አምኛለሁ። ታሪክሽ ይቀየራል፣ በርሽ ይከፈታል። እስከ ዛሬ ያልተሞከረ አሁን በቅርቡ ይረገጣል፣ አሁን ይደፈራል። ስለዚህ አውላችሁ በሚገባው በአዲስ ዓመት እርግጠኛ ሆኜ እናገራለሁ። አሁን የተባለው አሁን የተሰበሰበው አሁን የተባለው ጉዳይ ሁሉ ይህ ከኋላ በኩል ያለው ስብሰባ፣ የሰዎች አንድነት፣ የሰዎች ዛቻ፣ የሰዎች ንግግር በአንድ ቃል አይሰራም፣ አይጸና፣ አይሰራም፣ አይጸና።
እኔ አንድ ቃል አውጥቻለሁ በጌታ በኢየሱስ ስም። አንኮ ታቃላችሁ አንዳንድ ሰው መጥቶ እዚህ ጋር ያመልካል አገር ሰላም ነው ብሎ እኔ ኮላ በኩል ሳየው ማኖ ባንተ ዙሪያ እንትና ከእንትና ጋር ያወራል እንትና ከእንትና ጋር ይላል። አንተ ይሄ ሁሉ አልሰማም። አንዳንዱ ጫፉን ሰምቷል፣ አንዳንዱ ምንም አልሰማም። አንተ አገር ሰላም ነው ብለሃል፣ ግን ኮላ በኩል ከባድ ጉዳይ እያለቀ ነው ማየው። ዛሬ በዚህ ቦታ ሆኜ ቃል አውጣለሁ፣ እርግጠኛ ሆኜ እናገራለሁ፣ ይሄ ስብሰባ አይጸናም አይሰራም። አፍርሻለሁ፣ ዛሬ ማታ ፈርሷል። አፍርሻለሁ። ቁጭ በስ አንዴ እስቲ አሜን። እኔ የሆነ ወኔ ያለው ክርስቲያን የለም? የሆነ ወኔ ያለው እስቲ እጅሽ እንዲያርግሲ፣ እንዲያርግሲ። እንደ ወረኛ ሴት እዛ እንደምትወኙ እንዲያርግሲ። እኔ በጌታ አምኛለሁ። አንቺ ካመንሽ ንገልኝ፣ እርግጠኛ ሆኜ ነገር ወስ። አንዳንዱ ያሳዝነኛል። ወንድም ስመኝ፣ የሚዘጋውን ዘግቻለሁ፣ ይከፈታል። እስቲ አሜን። አንድ ምክልም ከናችሁ ሰው ሊያሳርፍ የምችል በር በቃ ኡፍ። ያውላችሁ ጓደኛ ይሁን ዘመድ ይሁን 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 ለትንሽ ጊዜ ነው የምጠቅመው፣ ለትንሽ ሳምንት፣ ለትንሽ ወር። ሰው ሰውን አይችልም። አሁን በአንተ ባህሪ ሰው አንተን ይችላል? አንተን ሰው አይችልም፣ ለትንሽ ጊዜ ብቻ። ግን አገር ምድር ሁሉ ሰላም በቃ ኡፍ የሚያስብለው በር ምን ጊዜም በሰው እጅ አይከፈትም፣ በጌታ እጅ ይከፈታል። ዛሬ አባቴ አይደለም፣ አጎቴ አይደለም፣ ዘመድም አይደለም፣ ፓስተርም አይደለም፣ ነቢም አይደለም፣ አፖስትልም አይደለም። አምላክ እግዚአብሔር እንዲህ ብሎኛል፣ ዋናው በር ይከፍትልሃለሁ። ይሄ በር አንተን ብቻ አይደለም የሚያስወጣው፣ ቤተሰብ ያስወጣል፣ ከተማው ያስወጣል፣ ጸላዩ ያስወጣል። ብዙዎች ይዘህ ትወጣለህ። እስቲ ወሰድኩ በል እስቲ አንዴ። ሁለተኛ ነገር ያውላችሁ፣ እንዲህ ተደርድሮ ያለው ጉዳይ ሁሉ ነገሮች ሁሉ ይገለበጣሉ። አንተ ግን በክብር ትገለጣለህ። አንተ ግን በክብር አንቺ ግን በክብር አሁን እንዲሁ ሁኝስ ሁኝስቲ። እኔ ዛሬ አንድ ጸሎት ጸልያለሁ። እንደው ማረፍ ያቃተሽ አንቺ፣ መግባት ያቃተሽ አንቺ፣ መናገር ትችያለሽ፣ አማርኛን ትችያለሽ፣ ነገሮችን ትችያለሽ፣ ሁሉን ትችያለሽ፣ ሁሉን ታውቂያለሽ። ግን ብዙ ጊዜ አውርቼ ያውቃለሁና በእኛ በወላይታ ባህል እንዲህ ነው የሚሆነው። ታላቄ ቢሆን ምስት ቢያገባ ሀንቾ የኔ ባለቤት ማለት ነው፣ ቢትሞት ማለት ነው፣ የሱን ስም ከጠራች ፍቺ ነው መጻፍላት። አጠፋች አላጠፋች፣ ወንድምን ካላከበረች ጉድ አፈላ። ደግሞ ቀጥሎ ማለት ነው የኔ ምስት ሆና የአባትን ስም ከጠራች በአንድ መስመር ነው የምትሄደው። ይሄም ሀገሩን ያውቃል፣ ከተማው ያውቃል፣ ክስም የለም በዚህ ላይ። ችግሯ ምንድን ነው? የአባትን ስም ጠርታለች ነው። አዎ በቃ እንዛ ከሆነማ መምለው። ይሄ በሀገራችን ስላለ ማለት ነው የልጅ ምስት ማለት ነው ብትወደም ባትወደም የባሏ አባት አጠራ ከጠራች መሄድ ነው። ግን ታውቃለች በሆነ ቦታ ላይ እንዳጋጣሚ ስም የተመዘገበ ማለት ነው። እኔ ምንሻው ባልሽ ማን ነው እንትና እንትና አባቱ ማን ነው? አሁን ከጠራች ግን ልፈጥር ነው። ከዛ ባርገና ና ኢየሱስ ጌታ ነው። ጠርታ እኮ ነው። አይ የባለቤትን አባት እየጠየቀው በገና ይባላል። ሌላ ሰው ነው የምናገረው። አሁን ብዙዎቻችሁ ታውቃላችሁ ምን ብትሆኝ እንደሚያምርብሽ ልብሽ ያውቃል። ምን ብትሆን ስኬት ምን ጋር እንዳለ ታውቂያለሽ። ንግግር አንቺ ካለ ቤት ሁሉን ትችያለሽ፣ ግን አቅም አታችኋል። ሁሉ የቻለሽ እንደዚህ ቁጭ ብለሻል። አሁን አንዱ መቶ ሀሳብ ሲመጣ ጥወስ ሱማ አውቃለሁ፣ ግን አቅም የለም፣ ግን አፍ የለም፣ ግን ብር የለም፣ ግን ዶክመንት የለም። ሁሉን እኮ ታውቂያለሽ፣ ግን ሁሉ አቅቶሻል። እንዲህ ቁጭ ብለሻል። በዚህ በአዲሱ ዓመት እንዲህ ይሆናል። እግዚአብሔር አፍሽ ይከፍታል፣ እግሩ ይከፍታል፣ ከተማው ይከፍታል። ከዚህ በኋላ ልብ እያወቀ ቁጭ አትልም። ጌታ እንዲህ ብሎኛል፣ እኔ እግዚአብሔር ከአንቺ ጋር ይሆናለሁ። በክብር ይገልጥሻለሁ፣ በኃይል ይገልጥሻለሁ። ስለዚህ አዋጅ ነገር ሁሉ ይገለበጣል፣ አንተ ግን በክብር ትገለጣለህ። የረጀ ይሁንላችኋል። እስቲ ሆነልኝ በዚያ አንዴ ድገም። አሁንም ድገም እስቲ።